ሰላም እንኳን ወደ አዱ ኢትዮጵያን ኤዱኬሽናል ቻናል ተመለሳችሁ። አዲስ የሚሆናችሁ እንኳን ደህና መጣችሁ እያልኩኝ ዛሬም በኮሚኒኬቲቭ እንግሊሽ ላንጉዌጅ ስኪል ዋን ላይ ተጨማሪ ፋይናል ኤግዛም ይዤላችሁ መጥቻለሁ። ይህ ፋይናል ኤግዛም ልክ እንደ ፋይናል ኤግዛም ዋን ላይ እንዳየነው ከዩኒቨርሲቲ ከፎቶ ተነስቶ ከወጡ ጥያቄዎች በፒዲኤፍ ተገልብጦ የመጣ ነው። ይህንንም ፒዲኤፍ የምትፈልጉ ከሆነ እንደ በፊቱ ቪዲዮ ላይ እንዳያችሁት ቴሌግራም ሊንክ አሁን ይመጣላችኋል። ቴሌግራም ላይ ሄዳችሁ @ahadu education በማለት ሰርች በማድረግ ቻናሉን ታገኙታላችሁ። ይህንንም ፒዲኤፍ እዛ ላይ አፕሎድ ተደርጎ ታገኙታላችሁ። ዳውንሎድ አድርጋችሁ መስራት ትችላላችሁ። ወደ ቪዲዮ ስንቀጥል ግን ልክ እንደ ፋይናል ኤግዛም ዋን ላይ ይህም ፈተና ተመሳሳይ ይዞታ ያለው ነው። በሪዲንግ ኮምፕሬሽን ጀምሮ በምርጫና በዳሽሙላ ግራመር ጥያቄዎችን ይዞ ነው የመጣው። ፋይናል ኤግዛም ዋንን ያላያችሁ ማየት የምትፈልጉ አሁን ከላይ ሊንክ ይመጣላችኋል። እሱን ስትጫኑ ወደ ቪዲዮ ይወስዳችኋል። ቪዲዮንም ከመጀመራችን በፊት በዚህ ቻናል ከተለቀቁ ቪዲዮዎች ውስጥ አንዳንድ ስህተቶች ያገኛችኋላችሁ። ስህተቱንም አግኝታችሁ ኮሜንት ላይ ስላስቀመጣችሁልኝ ቴንኪዩ እያልኩኝ ለወደፊት ደግሞ እነዚህን ስህተቶች እንዳይደገሙና በተቻለ መጠን ደብል ቼክ እና ትሪፕል ቼክ እያደረኩ ስህተት የሌለበት ቪዲዮዎች ለመልቀቅ እሞክራለሁ። በዛ ላይ ደግሞ በተጨማሪ በየሳምንቱ ቪዲዮ አፕሎድ አንድ ሁለት ቪዲዮዎች አፕሎድ ለማድረግ እሞክራለሁ። በዚህ ሳምንት የተወሰነ ፐርሰናል ነገር ገጥሞኝ ነው። ስለዚህ ይህንን ቪዲዮ ከመስራታችን በፊት እንደሌላው ጊዜ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ይህን ቪዲዮ ከተመቻችሁ መጨረሻ ላይ ላይክ እና ኮሜንት አስቀምጡ። ይመቻችሁ። ወደ ቪዲዮ እንቀጥል። ጥያቄዎቹን ወደ መስራት ስንገባ በመጀመሪያ የምናገኘው የፓሴጅ ጥያቄዎች ናቸው። ፓሴጁ ተሰጥቶናል። 10 ምርጫዎች ተያይዘው ከዚህ ፓሴጅ ጋር ይመጡ አሉ። እነሱም በቅድመ ተከተል እንሰራቸዋለን። በመጀመሪያው ቪዲዮ በፋይናል ኤግዛም ዋን ላይ ለማሳየት እንደሞከርኩት ፓሴጅ ስንሰራ ቀድመን ከጥያቄው ብንጀምር ተመራጭ ነው። ከጥያቄው ጀምረን ወደ ፓሴጁ እየተመለስን መልሶቹን አይደንቲፋይ እያደረግን መመለስ ይሻላል። ይህ አሰራርም የኔ አስተያየት ነው እንጂ እናንተ ሌላ የምታውቁት አሰራር ወይም የሚመቻችሁ አሰራር ካለ እሱ መጠቀም ትችላላችሁ። ወደ መጀመሪያው ጥያቄ ስንገባ አንደኛ the university was near Mr. Jones' house, next to Jones' house, next to Mr. Jones' house, far from Mr. Jones' house, next to the professor's house. ዩኒቨርሲቲው በሚስተር ጆንስ ሃውስ ቤት አቅራቢያ ነው ወይስ ሚስተር ጆንስ ሃውስ ቀጥሎ ነው ያለው ወይ ደግሞ ከሚስተር ጆንስ ሃውስ ርቆ ነው ያለው? ዲ ደግሞ ከፕሮፌሰሩ ቤት ቀጥሎ ነው ያለው እያለ ነው። ስለዚህ ዩኒቨርሲቲ የሚለውን እንወስድና ጥያቄው ላይ የተሰጠነ ዋናው ሳብጀክቱን እንወስድና ወደ ፓራግራፎቹ እንሄድና ዩኒቨርሲቲ የሚለው የትኛው ፓራግራፍ ላይ እንዳለ አይደንቲፋይ እናደርጋለን። እዚህ ጋር በአይነ ንባብ ሁለት ዩኒቨርሲቲ ሁለቴ ሜንሽን ተደርጓል። ስለዚህ ከዚህኛው ፓራግራፍ ስንጀምር Mr. Jones woke early one morning before the sun had risen. It was a beautiful morning. So he went to the window and looked out. He was surprised to see neatly dressed middle-aged professor who worked in the university just up the road. እዚህ አንዴ ሜንሽን እዚህ ጋር ተደረገች ዩኒቨርሲቲ። ያም ሚስተር ጆንስ በጠዋት ተነስቶ ፀሐይ ከመውጣቷ በፊት ያማረ ጠዋት ስለነበረ በመስኮቱ ሲያይ ሰርፕራይዝድ ይሆናል። ማንን ስላየ? ጽድት ያለ አለባበስ ወይም በስርዓት የለበሰ እድሜው ደግሞ ሚድል ኤጅድ የሆነ በ30ዎቹ ወይም በ40ዎቹ የሆነ ፕሮፌሰር ዩኒቨርሲቲ የሚሰራ ፕሮፌሰር ከቤቱ ሆኖ ስላየው ማለት ነው። ስለዚህ ያ ዩኒቨርሲቲ ደግሞ እዚህ ጋር ምን ይላል? just up the road from Mr. Jones' house። ምን እዚህ ጋር እንደ ሂንት አገኘን ማለት ነው። ያ ማለት ዩኒቨርሲቲው ከሚስተር ጆንስ ሃውስ up the road ነው። ያ ማለት ከአስፋልቱ ከፍ ብሎ፣ ስለዚህ አቅራቢያ እንደሆነ እያመለከተን ነው። ከዛ coming from the direction of the town. He had gray hair and thick glasses and was carrying an umbrella, a morning newspaper and a bag. Mr. Jones thought that he must have arrived by night train and decided to walk to the university instead of taking a taxi. ስለዚህ ፕሮፌሰሩ ሚስተር ጆንስ ሲያየው
አንደኛ ዩኒቨርሲቲው ካለበት አቅጣጫ እየመጣ አየው ነጫጭ ጸጉር እንዳሉትና ወይም ደግሞ ሸበት እንዳለበትና ወፍራም መነጽር አድርጎ ጃንጥላ የጋዜጣና ቦርሳ እንደያዘና ከዛ ደግሞ ይህንን በማየት ሚስተር ጆንስ ምን አሰበ? ፕሮፌሰሩ በማታ ባቡር መጥቶ ከዛ ወደ ዩኒቨርሲቲው ታክሲ ከመያዝ ይልቅ በእግሩ እንደሄደ። ስለዚህ አቅራቢያ የሆነ ነገር ነው ብዙ ጊዜ የሰው ልጅ በእግር ሊሄድ የሚችለው በተለምዶ ማለት ነው። ይህንን ስንመልስ the university was next to John's house እንዳንል ሚስተር ጆንስ ሃውስ እንዳንል up the road ብሏል። አይሆንም። far from ሚስተር ጆንስ ሃውስ እንዳንል አሁንም up the road ነው እንጂ ፋር ብሎ ምንም አይነት ምልክት አልሰጠንም። ከፕሮፌሰሩ ቤት ቀጥሎ ነው እንዳንል የፕሮፌሰሩ ቤት ራሱ ሜንሽን አልተደረገም። ስለዚህ ይህን ስናይ ኒር ሚስተር ጆንስ ሃውስ አቅራቢያ መሆኑን ስላመለከተን መልሳችን ኒር ይሆናል። ሁለተኛ ደግሞ the professor stopped by the rope because A. He thought that it was dangerous for the children. B. He wanted to untie it from the tree. C. He thought that it was something else. D. He wanted to play with it. ስለዚህ አሁን የምንፈልገው ሜንሽን የሚደረገው ማናማ ፕሮፌሰሩና ዘሮፕ ወይም ገመዱ እነዚህ ሁለቱ የተያያዙበትን ፓራግራፍ እንፈልጋለን። እሱን ስንፈልግ መጀመሪያ ሮፑ ሜንሽን የሚደረገው ስለ ሮፕ ፓራግራፍ 2 ላይ ነው። ከዛ ወደ 3 ይቀጥላል። ፓራግራፍ 2 ላይ ምን ይላል? ሚስተር ጆንስ has a big tree in his garden and the children had tied a long rope የሚለውን አገኘን to one of his branches so that they could swing on it። እዚህ ላይ ሮፕ ሜንሽን የሚደረግም ስለ ፕሮፌሰሩ ምንም አይነት ነገር የለም። ስለዚህ ሚስተር ጆንስ ቤት ግቢው ላይ ትልቅ ዛፍ አለ። ልጆች ምን አድርጓል? እዛ ጋር ዛፍ ረጅም የሆነ ገመድ ቅርንጫፉ ላይ አስረዋል። እዛ ላይ አስረው ይጫወቱ ስለነበር ማለት ነው። ሚስተር ጆንስ was surprised to see the professor stop when he saw the rope። ስለዚህ አሁን ፕሮፌሰሩና ሮፑ ገመዱ የሚገናኙበትን ፓራግራፍ አገኘን። and looks carefully up and down the road. When he saw that there was nobody inside, he stepped into the garden. There was no fence, but put his umbrella, newspaper bag, and hat neatly on the grass and took hold of the rope. ስለዚህ ፕሮፌሰሩ ሲያየው የተንጠለጠለውን ገመድ የሚስተር ጆንስ ቤት አጥር ስላልነበረው ግቢው ላይ ገብቶ ዛፉ ላይ የተንጠለጠለው ገመድ ላይ ለመጠንጠል ወሰነ ማለት ነው ፕሮፌሰሩ። ስለዚህ የቆመበት ምክንያት ምንድነው? እዚህ ጋር ስናየው ተመልሰን ቁጭ ካረገው በኋላ ፕሮፌሰሩ ንብረቱን ቁጭ ካረገ በኋላ he pulled it hard to see whether it was strong enough to take his weight and ran as fast as he could and swung into the air on the end of the rope, his gray hair billowing all around his face. Backwards and forwards he swung, occasionally taking a few more running steps on the grass when the rope began to swing too slowly for him. ስለዚህ ፕሮፌሰሩ ምንድነው ማድረግ የጀመረው? ባጭሩ መጫወት ነው የጀመረው። እንደ ልጆቹ ገመዱ ላይ ወጥቶ የሚስተር ጆንስ ቤት ላይ ያለው ገመድ ዛፉ ላይ ተንጠለጠለው ገመድ ላይ ወጥቶ እየሮጠ መጥቶ በመንዣዋዣው መጫወት ጀመረ። ስለዚህ ፕሮፌሰሩ ሮፑን ሲያየው አይቶ የቆመበት ምክንያት ምንድነው? ኤ ካልን he thought that it was dangerous for the children ለልጆቹ አደጋ ስለሚፈጥር ብሎ አይደለም የቆመው። he wanted to untie it from the tree ሊፈታውም አይደለም የቆመው። እዚህ ጋር ሊፈታው ነው የቆመው ስለሚል he thought that it was something else ሌላ ነገር መስሎት ነው የቆመው የሚለው አይደለም። እሱም ሜንሽን ስላወቀ አይቶ ኦልሬዲ ፕሮፌሰሩ ስላወቀ አውቆም ምንድነው ማድረግ የፈለገ የነበረው? መጫወት ነው። so he wanted to play with it መልሳችን ይሆናል። መጫወት ስለፈለገ ፕሮፌሰሩ። ሶስተኛ the professor pulled the rope because he wanted to check that it was tied by the children. It was safely tied to the tree. He was sure he would break it
Mr. Jones was watching him. ፕሮፌሰሩ ገመዱን የጎተተው ምን ቼክ ለማድረግ ፈልጎ ነው። እሱን ደግሞ እዛው ፓራግራፍ 3 ላይ የምናየው ነገር ነው። እዚህ ጋር ስናየው he pulled it hard to see whether it was strong enough to take his weight. የጎተተው ክብደቱን ሊሸከም እንደሚችል ለማረጋገጥ ነው። ገመዱ ክብደቱን ሊሸከም እንደሚችል ለማረጋገጥ ስለሆነ የጎተተው ያም ማለት በሌላ ቃል ሴፍ እንደሆነና እሱን ሊሸከም እንደሚችል ስለማረጋገጥ ስለፈለገ ነው። ስለዚህ ምርጫዎቹ ላይ ስንመለስ ቼክ ያደረገበት ምክንያት it was tied by the children በልጆች እንደታሰረ ቼክ ለማድረግ አይደለም። ሲን ደግሞ ስናይ he was sure he would break it እንደሚሰብረው አውቆ አይደለም። ዲ ደግሞ ሚስተር ጆንስ was watching ሚስተር ጆንስ እያየው ስለሆነ አይደለም። ቼክ ያደረገበት ምክንያት it was safely tied to the tree ሴፍ እና እሱን እንደማይጥለው ለማረጋገጥ ነው ቼክ ያደረገው ገመዱን። ስለዚህ መልሳችን ቢ ይሆናል ማለት ነው። አራተኛ Why did the professor look his surrounding before he stepped into the garden? ፕሮፌሰሩ ከመግባቱ በፊት የሚስተር ጆንስ ግቢ ላይ ለምንድን ነው ቼክ ያደረገው? To escape any suspect of stealing in the garden, to check whether there was anyone to be amused by his funny act, because he was ashamed of doing that act, because he feared that there might be any danger in the garden. ስለዚህ ፕሮፌሰሩ ከመግባቱ በፊት ለምንድን ነው ቼክ ያደረገው የሚለው እዚህ ጋር ተመልሰን ስናይ Mr. Jones was surprised to see the professor stop when he saw the rope and looks carefully up and down the road. When he saw that there was nobody inside, he stepped into the garden. ስለዚህ ማንም መኖሩን ቼክ አድርጎ የገባበት ምክንያት ምንድን ነው? ፕሮፌሰሩ ሼም ስለያዘው ነው ወይስ ደግሞ ሰው እንዳየው ፈርቶ ነው? ያ ማለት ሲጫወት ሰው አይቶ በእሱ አሚውዝድ እንዳይደነቅ ፈርቶ ነው። ስለዚህ ከዚህ ፓሴጅ ተነስተን ብናየው የፕሮፌሰሩ ኤክሳይትመንት ወይም ደግሞ ፍላጎት የመጫወት ፍላጎት አንጻራዊ ነው የምንመልሰው። ሼም ይዞት ነው ልንልም እንችላለን። ነገር ግን ሞር የሚያስኬደው ፕሮፌሰሩ ልጅነቱን አስታውሶ ለመጫወት ፈልጎ ስለተጫወተ ሰው አይቶት በእሱ አሚውዝድ እና በፈኒ አክቱ እንዳይገረም ነው። ይህ መልስ ነው የሚለውን ሞር ያስኬዳል። ሲቀጥል ደግሞ አምስተኛ Why did Mr. Jones look out of his window just after he woke? Because Mr. Jones ከተነሳ በኋላ ጠዋት መስኮቱን ከፍቶ ያየበት ምክንያት ምንድን ነው? መስኮቱን ከፍቶ ያየበት ምክንያት ምንድን ነው? እሱም መጀመሪያው ላይ ፓራግራፍ Mr. Jones woke early one morning. አንድ ጠዋት በጊዜ ተነሳ ፀሐይ ከመውጣቷ በፊት። ውጭው ያማረ ጠዋት ስለነበረ he went to the window and looked out. ስለዚህ በመስኮት ያየበት ምክንያት ጠዋት ስለሆነ ነው ወይስ ያማረ ጠዋትና ውጭውን ውበቱን ለማየት ፈልጎ ነው? ስለዚህ መልሶቻችንን ስናይ አንደኛ A he was excited of the morning ጠዋቱን ለማየት ኤክሳይትድ ስለሆነ። B he want to look the professor እሱ ደግሞ ሊሆን አይችልም። ሁለተኛው ለምን ፕሮፌሰሩን ለማየት አይደለም። ድንገት መስኮቱን ሲገልጥ ፕሮፌሰሩን አየው እንጂ ማየት ፈልጎ አይደለም። ለምን ሰርፕራይዝድ ነበር ሲያየው በመስኮት። ሲ ደግሞ he wanted to inspect his garden ግቢውን ወይም ጋርደኑን ለመቆጣጠር ነው ወይም ደግሞ ቼክ ለማድረግ። ዲ ደግሞ early morning ወይም ጠዋት ስለነበር። ስለዚህ ለዚህ መልስ የሚሆነን ማንም ሰው ጠዋት ሲነሳ ያማረ ጠዋት ወይም ውበት በመስኮቱ ቢያይ ከፍቶ ሊያይ ነው እንጂ የሚፈልገው ያ ደግሞ በኤክሳይትመንት ነው ማየት
ፍላጎት ስለነበረው ጠዋቱ ምን አይነት እንደሆነ በመስኮቱ ማየት ስለፈለገ ነው። ስለዚህ ለዚህ መልሳችን A he was excited of the morning። ስድስተኛ ስንሄድ what does it refers in the third paragraph in whether it was strong enough? whether it was strong enough የሚለው ምንድነው ሪፈር እያደረገ የነበረው? the fence አጥሩን ነው? the rope ገመዱን ነው? the garden ግቢውን ነው? ወይስ the umbrella ዣንጥላውን ነው? ፓራግራፍ 3 ላይ ስንመለስ እዚህ ጋር whether it was strong enough የምትለዋን ከፓራግራፍ ውስጥ አይደንቲፋይ እናደርጋታለን። እዚህ ጋር ስንመጣ he pulled it hard to see whether it was strong enough ሲል to take his weight ሲል ገመዱ ነው። ገመዱ ጥንካሬ እንደነበረውና የእሱን ክብደት መሸከም እንደሚችል። ስለዚህ ኢት የምትለዋ ሪፈር እያደረገች ያለችው ገመዱን ስለሆነ መልሳችን the rope ይሆናል። ቢ ማለት ነው መልሳችን። ቀጣዩ ደግሞ ከዚሁ ፓሴጅ ጋር ተያይዞ የመጡ ቮካብለሪ ኩዌስችንስ አሉ። the bolded word neatly in the next closest in meaning to ስለዚህ ኒትሊ የምትለዋ ቃል ከላይ አይተናል። ፕሮፌሰሩ ኒትሊ ነበር የለበሰው። ያ ማለት ወይ ጽድት ብሎ ወይ ደግሞ ስርዓት ባለው መንገድ ማለት ነው። ለዚህ ክሎዘስት ሚኒንግ ያለው ስናይ ኬርለስሊ ሊሆን አይችልም ተቃራኒ ስለሆነ፣ ኢንፎርማሊም ሊሆን አይችልም ይህም ተቃራኒ ስለሆነ፣ እዚህ ጋር ግዴለሽ አለባበስ ለበሰ እያለ ነው። ወይም ኢንፎርማሊ ደግሞ ተመሳሳይ ነገር ነው ከኬርለስ። ሬጉላርሊ ደግሞ ተደጋጋሚ የተለመደ አለባበስ። ግን ፕሮፌሰሩን ሲያየው ኒትሊ ጽድት ብሎ እንደለበሰና ለማመልከት ስለተፈለገ ለዚህ ተመሳሳይ ወርድ ለኒትሊ ተመሳሳይ ሚኒንግ ያለው ታይድሊ ይሆንልናል ማለት ነው። ታይድሊ ማለት ጽድት ወይም ስርዓት ያለው ነገር ማለት ነው። Mr. Jones has a big tree in his garden and the children had tied a long rope to one of its branches so that they could swing on it. ስለዚህ ቦልድ ወርዱ ስዊንግ ምንድነው ትርጉሙ? ኤንስ እና ዳንስ ነው። ዳንስ ከሆነ አይሆንም ስዊንግ መደነስ ስለሆነ ወይም መጨፈር ስለሆነ። ቢ ፍላይ ነው መብረር ነው። በገመዱ ላይ ሊበር ስለማይችል ፕሮፌሰሩ ስዊንግ የሚለው ቃል የዚህ ተመሳሳዩ ሚኒንጉ ስዌይ ይሆነልናል። ስዌይ ይሆነልናል። ስዌይ የምንለው ፕሮፌሰሩ ለምሳሌ ገመዱ ላይ ወጥቶ አንድ ወደፊት አንድ ወደኋላ ሲንዠዋዠው ያቺ የመንዠዋዠው አክሽን ስዌይ ልንላት እንችላለን። ስዌይ ወይም ደግሞ ሲሚላር ሚኒንግ ያለው ስዊንግን ማለት እንችላለን። ዘጠነኛ ደግሞ when he saw that there was nobody inside nobody inside የኢንሳይት ሚኒንግ ምንድነው ነው? እቺ የቦልድድ ወርዷ የኢንሳይት። ስለዚህ ኢንሳይት ስንል ሊታይ የሚችል ነገር በከባቢው ሊታይ የሚችል ነገር። ኤንስ እና ኢን ዘ ኤሪያ። ቢ ኢን ዘ ኤሪያ ሲል በአካባቢው ያለ እያለ ነው። ቢ ደግሞ that can be seen ሊታይ የሚችል ነገር ያልነው። ሲ ደግሞ that follow የሚከተል ነው። ዲ that live የሚኖር። ስለዚህ ዲ እና ሲ አይሆኑም። ኤም የማይሆንበት ምክንያት ስለ ኤሪያ ሳይሆን ስለ እይታ ነው እየገለጽን ያለው። አካባቢ ሳይሆን ስለ እይታ ሊታይ የሚችል በዛ አካባቢ ሊታይ የሚችል ነገር የምንለው ሳይት ስለሆነ ስለ ሳይት ስለሆነ ያወራለው። ቢ that can be seen ይሆናል መልሳችን፣ ሊታይ የሚችል ነገር። ዘጠነኛ ቢ ነው። አስረኛ at last the professor stopped straightened his tie ይላል። straightened የምትለዋ ቦልድ ወርድ ሚኒንጉ ምንድን ነው? ስለዚህ ከጨረሰ በኋላ ተጫውቶ ፕሮፌሰሩ የመጨረሻው ፓራግራፍ ላይ at last the professor stopped straightened his tie combed his hair carefully put his hat
picked up his umbrella, newspaper and bag and continued on his way to the university looking as quiet and correct and respectable as one would expect a professor to be. ተጫውቶ ከጨረሰ በኋላ ምንድነው ያደረገው? ከረባቱን አስተካከለ፣ ጸጉሩን አበጠረ፣ ከዛ ጃንጥላውን ያዘ፣ ጋዜጣውን ንብረቱን እንዳለ ይዞ ወደ ዩኒቨርሲቲው ተመለሰ። ስለዚህ ከረባቱን አስተካከለ ስንል ስትሬት እንደምትለዋን የተጠቀመው። ስለዚህ ከዚህ ስናይ ቢን ስናይ ፋሲሊቴት ማቀለጣጠፍ ነው። ይሄ ሊሆን አይችልም። ሲ ደግሞ ቤንድ ነው፣ አጠፈው እያለ ነው። ከረባቱን አጠፈው ሊል ነው። ስለዚህ አይሆንም። ይሄም ዲንም ስናይ አምቤንድ ከረባቱ እንደታጠፈ ምንም ነገር መግለጫ የለውም። ስለ ቤንዲንግ ምንም የተወራ ነገር የለም። ከዚሁላ አሬንጅን ስናይ ስለዚህ 10ኛው መልሳችን አሬንጅን ይሆናል ማለት ነው። አሬንጅ ስንል ማስተካከል ስለሆነ ስለዚህ ታዩን አሬንጅ አደረገ፣ ከረባቱን አስተካከለ በሚለው ተመሳሳይ ሚኒንግ ያለው straightened በአሬንጅ መተካት ይችላል። ስለዚህ መልሳችን አሬንጅ ይሆናል። ፓርቱ ደግሞ ግራመር ነው። ስለዚህ ፓርቱን ከመስራታችን በፊት እና ከሱ በታች ያሉትን ምርጫዎችና ዳሽቦርዶች ከመስራታችን በፊት ከደቂቃ በላይ እንዳይሆንብን ይሄ ቪዲዮ የፓሴጁ አሰራር ይሄንን ይመስል ነበር። ይሄንን ፓርት 1 ቪዲዮ ብለን እንዝጋውና በፓርቱ ቪዲዮ የቀሩትን ደግሞ ጥያቄዎች እንሰራለን። ስለዚህ ይሄንን ፒዲኤፍ የምትፈልጉ ከሆነ እንደተለመደው አሁን በሚመጣላችሁ የቴሌግራም ሊንክ ወይም ደግሞ ቴሌግራም ላይ ሄዳችሁ አሃዱ ኤዱኬሽን ብላችሁ ሰርች አድርጋችሁ ይሄንን ፒዲኤፍ ማግኘት ትችላላችሁ። በተቀረው ደግሞ የቪዲዮ ከተመቻችሁ ላይክ እና ኮሜንት አድርጉ። ሰብስክራይብ ያላረጋችሁም ፕሊዝ ሰብስክራይብ፣ ቻናሉን ያግዘናል። በየሳምንቱ ቪዲዮዎችን ለመልቀቅ እየተጋን ስለሆነ ፕሊዝ ሰብስክራይብ አድርጉ። በዛ ላይ ደግሞ አስተያየት ካላችሁ ድጋሚ የሚስተካከል ነገር የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። በፓርቱ ቪዲዮ እንገናኝ። ፒስ